ሰላም ተመልካቾቻችን ሄለን መስፍን ነኝ እንኳን ደህና ቆያችሁን ዛሬ እንግዲህ እንደምትመለከቱት በስቱዲዮ ውስጥ አይደለሁም ያለሁት እንደምታዩት ይሄ በጣም ያሸበረቀ ቆንጆ ጠረጴዛ የአሜሪካኖች በዚህ ባሁን ጊዜ በዚህ ሳምንት የሚያከርቡት ትልቅ በዓል አለ Thanksgiving የሚባል በዓል ነው ለበዓሉ መሰረታዊ የሆኑ የሚዘጋጁ ምግቦች ምን ይመስላል መደረግ ያለባቸው ነገሮች ምን ምንድናቸው የሚሉትን ቆይታ ያደረግን ከናንተ ጋር ጊዜያችንን እናሳልፈልን ማለት ነው ዋናው ሐሳቡ ግን እኔም እንግዲህ ደስ የሚለኝ ስለዚህ በዓል ሳስብ ከምስጋና ጋር የተያያዘ እንግዲህ በአመቱ በሙሉ የተደረገልን ነገር ትንሽም ቢሆን ትልቅም ቢሆን ባለን ምስጋና እየሰጠን ከቤተሰብ ጋር የምናሳልፍበት ጊዜ ነው የጋበዝኩላችሁ ሼፍ አለች ሼፍ ፀሐይ እሷን ወስጃ አስተዋውቃችኋለሁ ከዛ ደግሞ ሁለተኛ ክፍሉ ደግሞ የፕሮግራማችን በዚህ በሄለን ሾው ያለፉት አመታት የተለያዩ የበጎ አድራጎት ድርጅቶችን አስተዋውቀናችሁ ነበር እና እነዚህን የበጎ አድራጎት ድርጅቶች ከነሱ ውስጥ 3 መርጠን ሁሉንም ብናቀርብ ደስ ይለናል ግን 3 መርጠን እነዚህን አሁን ስለ ታንክስጊቪንግ ስናስብ ስለ መስጠት ስናስብ እነዚህን ድርጅቶች የምታገኙበትን የነሱ የሚሰሩትንም ስራ እንደገና ያስተዋወቅን ወደሱ ደግሞ እንወስዳችኋለን ግን እንዳልኩት ታንክስጊቪንግ አላማው ምስጋና የሚሰጥበት ቀን ነው ስለዚህ ከኛ ጋር እንድትቆዩ ጋብዛችኋለሁ እስቲ አሁን ወደ ምግብ አዘጋጃጀቱ እንሂድ ከኛ ጋር ቆዩ ተመልካቾቻችን እንግዲህ ቅድም እንደተቀስኩላችሁ የታንክስጊቪንግ በዓል ባህሉን በተመለከተ የሚዘጋጅ ምግብ አለ እሱን ምግብ እንግዲህ ማዘጋጀት እንድትረዳን የጋበዝኩላችሁ እንግዳዬ ወይዘሪት ፀሐይ ጌቱ ሼፍ ፀሐይ ጌቱ እና ፀሐይ እንግዲህ አጀማመሯ በዚህ በምግብ አበሳሰል ባይሆንም ለብዙ አመታት በሌላ ስራ ላይ ተሰማርታ ቢሆንም ግን ይሄ ፓሽኔ ነው የምወደው ነገር ነው ብላ ስራዋን አቁማ ሼፍነት ጀምራ እንግዲህ ላለፉት 3-4 አመታት ያህል ቤተሰባን ስታበላበል ኖራ አሁን ቢዝነስ ሆኖ በራሷ ስራ የምትሰራው ነው እና እንኳን ደህና መጣሽ ቴንክ በጣም አመሰግናለሁ ሃፒ ታንክስጊቪንግ እስቲ እንዳልኩት ነው ትንሽ በጠቀስ አድርጌዋለሁ ምግብ ከመጀመራችን በፊት ይሄ እንግዲህ እናትሽን ምግብ ሲሰሩ እያየሽ አድገሽ አይደለ ስለዛ ስለ ጉዞሽ አጠር እያረክሽ ስለ ምግብ አሰራር እንዴት እንደተማርኩኝ ኢትዮጵያ ያቶልጅ ያደኩት እናቴ በጣም ኩክት አረግ ነበር ቁጭ ብዬ ሁሌ ኩክ ስታረጋት ነበር ከዛ ስዊድን ሙባረኩኝ ግን ኢትዮጵያ በልጅነት ያ ኢትዮጵያ ሆኜ ኩክ አላረግም ነበር አይ ከሷ አጠገቧ ቁጭ ብዬ ኩክ ስታረግ ምናምን አያት ነበር ያ ስዊድን ሀገርም ኖሬ ብዙ ኩክ አላረግም ነበር ትምህርት ቤት ሃይ ስኩል ላይ አክቹሊ በሳምንት አንድ ቀን ኩኪንግ ክላስ ወስድ ነበር ግን በጣም ሲሪየስ ሆኜ ማልወሰድኩትም ነበር ከዛ ወደዚህ ወደ አሜሪካ 1996 ነው ሙቪ ያረኩት እዚህ ሙባርጌ ምግቦቹ ምናምን በፍጹም ምንም አትስማማኝም እና ከዛ ፎከስ ማድረግ ጀመርኩኝ ምግብ ላይ ኩክ ማድረግ ጀመርኩኝ ራሴ ጎበዝ አልነበርኩም ቱክ ሚ ካፕል ይርስ ግን ከዛ በኋላ ያው አፍተር ላይክ so many things ከሞከር በኋላ አሁን አም አካምፕሊሽንግ አላት ቲንግስ ስለዚህ ፀሐይስ ኪችን ይባላል ኬተሪንግ ካምፓኒ እዚሁ ቀጠሽ ትንንሽ አነስ ያሉ ግብዣዎችን ድግሶችን ትንንሽ ፓርቲዎች ምናምን በርዝዴ ፓርቲ ምናምን ኢንቲሜት የሆነ ፓርቲ ምናምን አረጋለሁ ዲነር ፓርቲ ምናምን ሰራለሽ አዎ ኩኪንግ ክላስ አረጋለሁ ኦ ጉድ ካስተመር ያለሽ ደስ ይላል በጣም እንግዲህ የአሜሪካን ሀገር ምግብ ባህሉ ዋናው የተርኪው እንግዲህ ጅግራ ወፍ ታርኪም እንላለን አይ ቲንክ ጂኦግራፊ መሰለኝ የሚባለው ኢትዮጵያ ያ እና ስለዚህ ከሱ አበሳሰል ነው ምን ጀምረው እስቲ መጀመሪያ መታሳይ ምን መጀመሪያ ማሪኔት የሚደረግበትን ትንሽ ኔ ፍሌቨሩን በኢትዮጵያን ስታይል አርገይ ነው እንትን ያርኩት ምክንያቱም እዚህ ሀገር የተለያየ አይነት ኸርብ ነው የሚጠቀሙት ጂግራችንን ኦር ተርኪያችንን ኦር ኢቭን ዊግ ቺክን እናረጋለን ዶሮ እናረጋለን ማሪኔት የምናረግበት ነገር ቅመማቅመሙ ያ በኢትዮጵያ አገር ውስጥ ያለው ቅመም ነው የጥብስ ቅጠል በሶ ብላ ነጭ ሽንኩርት ጨው እና ያዋሳያቸዋለሁ እንዴት እንደሚደረግ ሶ ዊ ካን ስታርት ናው መጀመር እንችላለን ሶ መጀመሪያ ምንም እናረጋው ኦኬ መጀመሪያ ሁሉም ቬጀቴብላችን ፍሬሽ ኤቭሪቲንግ ሁሉም ነገር ፍሬሽ ነው ይታጠበ ነው ተጸዳርቶ የተቀመጠ ነው ሰላንትሮና ትንሽ የጥብስ ቅመም እሺ and then በሶ ብላ ትንሽ እናረጋለን እሺ and then ነጭ ሽንኩርት እንጨምራለን and then ሰላንትሮን ትንሽ ያስፈልገን ትንሽ ነው የሚያስፈልገው ሶ ዊ ካን ፑት ዳት ይሄንን አሁን እነዚህ በመሞቹ ይሄንን ከግንዱ ጋር ማለያየት አለብን እሺ ይሄኛው መጨረሻ ላይ ፉድ ፕሮሰስ ላይ ይገባና ሁሉም ይደባለቃል ኦሊቭ ኦይል ጨምረን ጨውና ጥቁር ፔፐር አርገን ብለንደር ውስጥ አርገን ከዛ ዶሮውንና
ዝግራውን አንድ ላይ ቀባፈን ፍሪጅ ውስጥ እናስቀምጣለን ከ6 እስከ 12 ሰዓት ድረስ ከቻላችሁም ደግሞ ኦቨርናይት ማ 24 አወርስ ማሳደርም ይቻላል ከዛ አውጥቶ ኦቨን ውስጥ ማስገባት ነው ላይ ወፋችንም በዚህ ነው ማለት ነው እንትን ምንለው ማሪኔት እናደርጋለን አሁን ይሄንን ሁሉንም ያው መፍጫ ውስጥ እናስገባዋለን ማለት ነው ዘይት ምናምን ታረጋግበታል ሸይ ስንዳል ትንሽ ትንሽ ጨው ቁንዶ በርበሬ ምን አይነት ዘይት ነው ታረጋግበት አሊቭ ኦይል አሁን አንድ ለመን እና አንድ ላይም ሎሚዎች ልጣጩን ትንሽ ከላይ ከላይ ያለው ፍቀም ማለት ነው እንደዚህ ምክንያቱስ ጥፍ ያጣፍጣል በደም አይታሻል ይሁንሽ እና አሁን ያዘጋጀሽ ያለሹ ለዚህ ላለን ተርኪ በቂ ነው ይሄ ማለት ነው አዎ ይበቃል ኦኬ ሞርክ መጨመር ከፈልጋችሁ መጨመር ትችላላችሁ ኦኬ ታላችሁኝ እንደ ጣዕሙ ማለት ነው እና ሎሚውን ደሞ እንትን ያለው ነው ይፈቀፈቅ ነው ሎሚ ጁሱን እዚህ ውስጥ እናስቀባለን ማለት ነው እሺ ይሄ እንግዲህ ብዙን ጊዜ በተለይ እዚህ ሀገር ታንክስጊቪንግ በዓል የሚያከብሩ ቤተሰቦች እኔም you know በራሴ የታች ውስጥ መናረገው ነገር ነው ምግቡ ሲዘጋጅ እህት ወንድም you know ልጆች አብረው የተለያዩ ስራን ሰጣቸዋለን አንድ ላይ የሚዘጋጅ ነው ምክንያቱም አንድ ላይ ሰርተን አንድ ላይ የምንደሰትበት enjoy የምናደርገው ሁኔታ ነው አሁን ይሄኛውን እንፈጫለን አሁን ይሄንን እንፈጭና ያው ዶሯችን ጋር እናንተናችን ጋር ኦኬ እናደርጋለን so ይሄ ዋይ ብለንድ ያረግን ይላል አለን ወይ ትንሽ so በጣም ደስ ይላል በጣም ቆንጆ ነው ልቀበልሽ እሺ አሁን እንግዲህ ታመጫዋለሽ ማለት ነው ወፉን ኦኬ አሁን ዶሯችን እንሰራበትን ትሬው ላይ የሚቀመጠውን ሽንኩርት ሁለት ሽንኩርት አንድ ሎሚ ኦሬንጅ ላይም እና ካሮት ከታፈን ያ ትሬው ላይ እናረጋለን ማለት ነው መላጥ ምናምን የለበት ምክንያቱም ስለማንበላው ይሄንን ድሪፒንግ ጁስ ከዛ ላይ ግሬቪ ምናምን መሰራት ይችላል ለጣዕሙን ነው ለጣዕሙን እዚህ ጋር ማለት ይችላል ምንም አይነት ፎርማት አያስፈልገው ይሄ ብዙ you know አሜሪካኖች በተለይ አሁን ሲዝኑም ስለሆነ ምርቱም የሚደርስበት የዱባ ዘሮች በጣም ይጣቀማሉ ኢቭን የሚሰሩት ኬኩ ራሱ ፓምኪን ፓይ ነው በፓምኪን በስኳሽ የዱባ ዘሮች የተለያየ ቀለም እነሱን ራሳቸው እንደዚህ ሮስት ያረጋሉ አንቺ ይሄንን መረጥሽ እንጂ ለክ እንደሱ ማለት አሁን ትንሽ መጨመር እንችላለን ፓናችን ላይ ወተር ካፕል ፒሲስ እሺ ሄ በጣም ነው ይወደዋለሁ መቸስ አሁን ይሄኛው ለዶሯችን ለተርኪያችን ማስገቢያ ነው ሶ ሁሉን መከታተፍ ነው ፉና ቬጅተብሉን ሽኩርቱን ምናምን እዚህ ጋር እናረጋለን ከስር እዚህ ላይ ምንም በቃ ይሄ እንዳለ ነው አሁን ይሄ እንዳለ ነው ከዛ ተርኪያችንን እናመጣና ተርኪያችንን ከዚህ ከላይ እናስቀምጣለን ከዛ ተርኪው ማሪኔት አድርገን ይገነለል ፍሪጅ ውስጥ ከ6 ሰዓት እስከ 12 ሰዓት ኦቨርናይት ማደረግ ይቻላል ከዛ ኦቨን ውስጥ እናስገባዋለን ኦኬ ተርኪያችን ይሄውና አም ጎና ዩዝ ሰም ፕላስቲክ ግላቭ ማድረጋለብኝ ቢካዝ ዩዥሊ ቺክን ሚት ምናምን ኮንታሚኔትድ ስለሆነ ይሄን አሁን ለቺክኑ ለዶሮም እንጠቀመው አይደል? አዎ ለዶሮም ሴም ቲንግ ነው እንጠቀመው ሴም ማኒራ ነው እንጠቀመው ይሄንን ስርንት እናረግና ሶ ይሄንን አውጥቼ ከዛ በፊት ግን አንድ ሁለት ኦሬንጅ እና ጋርሊክ ይታለ ጋርሊክ እዚህ ዶሯችን ውስጥ እናስገባለን ለጣም እንዲያመጣ ማለት ነው ቀመም ታረጋለሽ ኦኬ አው እንደ ካፕል ሮዝሜሪ ታይም ሆዶስ እንሞላታለን ማለት ነው ሴም የተጠቀምነው ሴም አይነት ሄርብ ነው እናስገባው እዚህ ውስጥ ኦኬ ጉደኛ ነው የሚሆነው ይመስለኝ አይደል ሶ ዶሮዋን በደንብ አርጎ ማሸት ነው ሆድ ውስጥ እግሯን በአብዛኛው ግን አበሻ ብዙ ጊዜ ዶሮ ነው መሰለኝ የሚጠቀመው እዚህ ሀገር ከዚህ የበለጠ እኔ ዩዥሊ ቤት ኩክስ እናረጋሁን ሁሉም ሰው ተርኪ ስለማይበላ ዶሮና ተርኪ ነው ረስ ነው ማለት ነው ኦፕሽን ይኖር ሰው የማይፈልገው ሰው የፈለገው ይበላሉ ማለት ነው ይሄኛ እንደምታዩት ሆድ ውስጥም በደንብ ማስገባት ነው ከስርስ
ከስር እንትን ውሃ ስለምናረግ ድሪፕ ያረጋል ድሪፕ ሲያረግ ከዛ ያረሳ እንቀባለን ሶ ለሶስት ከሶስት ከስድስት ሰዓት ሲኩክ ሲደረግ ኤቭሪ 20 ሚኒትስ በየ 20 ደቂቃ ምናምን ቼክ እያርሽ እየከፈትሽ መቀባት አለብሽ ከድሪፒንጉ ላይ ማለት ነው ሶ እንዳይቃጠል እሺ የምናስርበት ምክንያት ያው እግሩ እንዳይቃጠል ሞይስት እንዲሆን ነው ሲበስል ሲበስል መታሰሩ ይሄ እንግዲህ ለሱ ለስፔሻል የተሰራ የኩኪንግ ክር ነው ክር ነው ማንኛውም አይነት ክር መጠቀም አንችልም ይሄኛው በቃ ሬዲ ነው ማለት ነው ኦቭን ኦቭናችንን በ350 ዲግሪ ኦቭን ውስጥ እናስገባዋለን ቢትዊን ከ3 ሰዓት እስከ 6 ሰዓት ማለት ነው እያየን ቴምፐሬቸሩን እንትን ማለት እንችላለን ሶ ሲዘጋጅ ማውጣት ነው ማለት ሶ አሁን ቺክኑን ፍሪጅ ለማድረግ መሸፈን አለብን በአልሙኒየም ፎይል በደንብ አድርገን ሲል ማድረግ አለብን ሶ ይሄንን እንዳለ እዚህ አድርገሽ ተቀመጣ ክፍት መጥቶ የለበትም ተከኖ ነው መጥቶ ያለው ሶ ይሄንን እንደ ሴም ቲንግ ቺክኑንም ልክ እንደዚህ አድርገን ፍሪጅ ውስጥ እናስቀምጣለን ኦኬ ከዛ አሁን እዚህኛው ደግሞ ዶሮውን ገባለን አሁን ወይ ቺክናችን እንሄዳለን ሴም ቲንግ ለተርኪው እንዳደረግነው ለዶሮውም ለሴም ቲንግ ነው የምንጠቀመው ማለት ነው ሎሚ ኦሬንጅ እና ሽንኩርት እና ነጭ ሽንኩርት እንጠቀማለን ዶሮዋ ማነሷ ከዛ ጋር ስናነጻጽረው በጣም ትንሽ ዶሮው ደግሞ ቶሎ ነው የሚበስለው ሶ አንድ ሰዓት ምናምን ያኛው ከ14 ሰዓት እስከ 6 ሰዓት ድረስ ነው የሚፈጀው ግን ይሄንንም ራሱ ለሊቱን ታሳድረው ያለሽ ማለት ነው እንደዚህ አዎ በደም አንድ አይነት መስተር ነው ይሄንን ታስቀብልኛለሽ እንሽ ሹ ቴንክ ዩ ሌላ ምንድነው እናረጋው ሮዝሜሪ ሰብስክትመ ኦኬ እና በሶ ብላ እና ፓምከን ምን ጭድባን ምን ጨምርበታለን ትንሽ ልክ እንደዛ ላይ እንደጨመርንበት እንግዲህ ይሄ እንዳየነው ከሆነ አያያዙ አንድ አይነት ነው ሰዓቱ ነው የሚቀያየረው ኦቨን ውስጥ ገብተን ምን ያህል እንደሚበስል ያኛው ትልቅ ስለሆነ ብዙ ሰዓት ይበጃል ይሄኛው ስንት ሰዓት ላይክ ሜቢ አንድ ሰዓት 45 ደቂቃ 45 ደቂቃ ቼክ ማድረግ ነው አንዳንዴ ትልቅም ትንሽም ዶሮ ካለሽ ሊያይ ይችላል ሰዓቱ አሁን ማሪኔራችንን እናረጋለን ሳበሳሰሉ ደግሞ ሌላ ጥያቄ ያለኝ ብዙ ጊዜ ዶሮውን እንደዚህ ነው የሚበስለው ወይስ በጀርባው ነው ወይስ በሆዱ ነው? ሁሉ እንደዚህ ወደ ላይ መሆን አለበት ምክንያቱስ ይሄኛ በጣም ረጅም ጊዜ ስለሚወስድ ለመብሰል ክፍት መሆን አለበት ኦኬ ልክ እንግዲህ ፀሐይ አሁን ይሄ በጣም የሚጣፍጥ ቆንጆ ምግብ የምትሰሪው እኛ እንዳልኳችሁ ይሄ የምስጋና የግራቲቱድ ጊዜ በመሆኑ እንደዚሁ ይሄን የሰራነው ምግብ የምናዘጋጅላቸው የመረጥናቸው የተመረጡ ቤተሰቦች አሉ የተመረጡ ምለው በቅርብ ጊዜ በስደት ወደዚህ ሀገር መጥተው 10 ናቸው አባት እናት ልጅ አያት ሆነው እና ይሄንን እንደዚህ አይነት ምግብ ለማዘጋጀት ሁኔታው ስለማይፈቅድላቸው እኛም ደግሞ ለነሱ እግዚአብሔር እናመሰግንበት በረከት እንሆንበት ሁኔታ ስለሆነ የምታዘጋጁ እንደው ለመማር ለመደሰት ለማየት ብቻ ሳይሆን ለቁም ነገርም ነው ልላችሁ ነው ለዛ ስለምሄድ ስትሰሪም ደስ ይያለሽ ነው ምትሰሪው አይደል በጣም ኦኬ ይሄኛውን ሴም ቲንግ ኦቨን ውስጥ ፍሪጅ ውስጥ እናስገባዋለን ከ6 ሰዓት እስከ ኦቨርናይት መሆን ይችላል ሸፍነን በአሉሚኒየም ፎይል ይቀመጣል ከዛ በኋላ ኦንስኩዲ ኦቨን ውስጥ ይገባል ማለት ነው ተመልካቾቻችን ደግሞ ካፍታ ቆይታ በኋላ ስንመለስ ከነዚህ ጋር አብሮ የሚቀርቡ ሳይድ ዲሽስ ይሏቸዋል እና ስነሱ ደግሞ አንድ ሁለት ታሳይናሉ አብሮ የሚቀርቡትን ስለነሱ ደግሞ ቆይታ እናደርጋለን ከኛ ጋር ሁኑ ተመልካቾቻችን እንግዲህ ካፍታ ቆይታችን ተመልሰናል ታንክስጊቪንግ የሚባለውን በዓል ለማክበር እየተዘጋጀን ያለነው ከሼፍ ፀሐይ ጋራ በዚህ ሀገር እንደ ባህሉ የምናዘጋጃቸው ምግቦች አሉኛ ማብረን ማክበር ስለምንፈልግ ስለዚህ አሁን እንግዲህ ቀድም ተርኪውንና ጅግራውን ቅመም ተቀምሞበት አድሮ ኦቨን ውስጥ ልናስገባው ነው አሁን ከዛ በፊት ግን አብሮት የሚሄዱትን ደግሞ የተለያዩ ያታክልት አይነቶችን እናዘጋጃቸው አሉ መጀመሪያ በመንደር ነው መጀመሪያው ፀሐይ አሁን መጀመሪያ ይሄኛው ይብጥ ላይ ይባላል አገራችን ሶ እንዴት እንደሚጸዳ ሳይያቸው አሉ ትንሽ ፔፐር ታውል ወረቀት ነገር
ትንሽ ውሃ ረጥብ ያለበት ታደርጉና ማጽዳት በውሃ መታጠብ የለበትም ምክንያቱም በጣም ውሃ እንትን ስለሚያረክ ስለሚስብ አዎ ኦኬ ገነስላይ ያው እንግዲህ አገራችን የተለያየ የጅብ ጥላ እንግዲህ አይነቶቹ የተለያየ ነው ይሄ ፖርተበሎ ማሽሩም የትልልቁ ማለት ነው እንደ ስጋ ነው እዚህ ሀገር በተለይ ቬጀተሪያን አትክልት ማይ እንትን ስጋ ማይበሉ ሰዎች ይሄን እንደ ስጋ ነው የሚቆጥሩት እንደ ስጋ አርገው ነው የሚቆጥሩት የሚሰሩት አይደለ ኦኬ ሶ እዚህ ላይ ምንድነው የምንጨምረው እዚህ ጋር አሁን ፕሪሂት የሆነ መጥበሻ አለ ካስታይረን ማለት እንደ ሸክላ ድስት እንደ ማለት ነው ሀገራችን እዚህ ጋር ትንሽ ኦሊቭ ኦይል እናረጋለን አሁን እሺ ኦኬ ሶ በጣም መሞቅ አለበት መጥበሻ አዎ እየተንጫጫ ነው ሬዲ እሺ ሶ ከዛ ይሄንን ፖርተብል ማሽሩማችንን እናስገባለን ኦኬ ማማሰያ ማማሰያ ከዛ ሽንኩርት እንጨምርበትን ከላይ ላይ ቶሎ ቶሎ በጣም ብዙ ማማሰል የለብንም ጀስት ሊቭ ኢት ለብቻ ጀስት ሊቭ ኢት አሎን እሺ ከዛ ሽንኩርት እንጨምርበታለን ሶልት ኤንድ ፔፐር እሺ ይሄ በጣም ጤነኛ የሆነ ምግብ ነው በተለይ እዚ ልምዱ እዚ ሀገር ታንካለ ልክ እንደ ፋሲካ ሰው በቃ ካቀን በላይ የሚበላበት ቀን ነውና እንደዚህ እንደዚህ አይነት ጤናማ ያለው ነገር ካለ በተለይ እንደዚህ የስኳር በሽታ ወይ በተለያየ በጣም ጤናውን መጠበቅ ለሚፈልግ ሰው እንደዚህ እንደዚህ አይነት ምግብ በጣም ቆንጆ ነው ቆንጆ ምርጫ ይኖራል ማለት ነው የግድ መንዛዛት የለበትም ምግቡ ለማለት ነው አይደለ ኦኬ ሽንኩርትና ነጭ ሽንኩርት እናስገባለን ኦኬ ከዛ በኋላ ልክ ለመጨረስ ትንሽ ሲቀረን ጨው አሁን እናስገባለን ምክንያቱም ጨው ካረግንበት ውሃው ነው የሚወጣው ኦኬ ሶ ጨውም እናስገባለን መጨረሻ ላይ ከመውረዱ በፊት አሃ ልክ ነው እኔ ታቀልሽ እንደዚህ ማሽሩም ሲሰራ ውሃው ሚዘው ጨው ስለገባበት ነው ማለት ነው ጨው ስንጨምር ምግብ ላይ ውሃው ነው ያወጣል ሶ ስለዚህ ለዚህኛው ለማሽሩም ክሪስፒ እንዲሆን መጨረሻ ላይ ነው ጨው መጨመር ያለበት ኦኬ ሶ ይሄኛው ሜቢ 15 ደቂቃ 10 ደቂቃ ምናምን ሰጥቶን ይሆናል ኦኬ ጀስት ሊቭ ኢት አሎን ስለዚህ አሁን ይሄ እስኪ በስል የሚቀጥለው ደግሞ ድንች ለሜክሹ ድንቻችሁ መታጠብ አለበት ነው ኦሬዲ አጥቤ ያስቀመጥኩት ድንች ነው ቲክ ስላይስን አትልጭም ድንችሽን አልጥም ማጠብቻን በደንብ መታጠብ አለበት ምክንያቱም ስቲል ይሄኛው ጣዕም አለው ይሄንን ልጠን ከጣልና ቪታሚን ምናምን ስላለን እንደወለልንስ ሰው ጀስት ገና ኪፕ ይሆን half an inch okay ይሆን ትናረጋለን እንቆርጣለን ስላይስ ወፈር ወፈር ባለ ስላይስ ግን ሜክ ሹር ድንቻችን መጀመሪያ መታጠብ አለበት ንጹህ መሆን አለበት እስከነ ልጣጩ ሶ ድንቻችንን እቃ ውስጥ እናስገባና ትንሽ ነጭ ሽንኩርት ሮዝሜሪ ትንሽ ኦሊቭ ኦይል እና ጨው እና ጥቁር ቅመም ቆንዶ በርበሬ ቆንዶ በርበሬ ያ ይሄ ለስንት ሰዓት ነው የምታስገቢው ኦቨን ውስጥ ይሄኛው ለግታይ ምን አይነት ድንች እንደምትጠቀሚ ግን ከአንድ ሰዓት በላይ አውስቲን 45 ሚኒትስ እስከ 60 ደቂቃ ድረስ እና ሜክ ሹር ሁሉም ይሄ ያስገባ ነው ቅመማ ቅመሞች ምናምን በደንብ እንዲነካ አስተካክለን ኦቨን ውስጥ መግባት ነው በ350 ዲግሪ 45 ሚኒትስ to 1 አወር እያያችሁ ማለት ነው ያስቀምጣችሁ አሁን ኦቨን ውስጥ አስገባለሁ ማለት ነው ይሄንን ኦኬ እሺ እኔ ኦቨን ውስጥ ከፍቼልኛል ኦራይት አስገባለሁ ኦኬ ትንሽ ቅቤና ሚጥሚጣ እንጨምርበታለን የምትፈልጉትን ያህል አሚን ቅቤም ትንሽ መጨመር ትችላላችሁ ከዚህ በላይ እንደን ሚጥሚጣ ደግሞ ትንሽ ሚጥሚጣ እናረጋለን በጣም ሜቸክ ይላል ስለዚህ ጾም ላይ ሲሆን ይሄ እንግዲህ የምናረገው በእንትን ነው ማለት ነው ያለ ቅቤ ማለት ነው አዎ አልኩ ወጥ ትንሽ ቃሪያን ጨምርበታለን በሚጥሚጣው ላይ ይሄ ክትፎ ማለት ነው ምንድነው ነገሩ አይደል ቃሪያ ለየት ያለ ክትፎ ማለት አህ ሉክስ በጣም ቆንጆ ደስ ይላል ማለት ትንሽ ጨው ጨዋለን አልጨመርንበትም መጨረሻ ላይ ነው ጨምር ያለው ጨው ጨው ትንሽ ጨው እና ሚጥሚጣ ከፈለግሽ መጨመር ትችያለሽ ሰርቭ ስታረጊ ሚጥሚጣ አንድ ሳይድ ማለት ትችያለሽ ኦኬ እሺ ፀሐይ አሁን ደግሞ ምንድነው የምትሰራው እንጉዳይ ሰራን ድንች ሰራን ተርኪዎቹና ዶሮዎቹ ዶሮዎቹና ተርኪ ኤግዛክትሊ አሁን ምንድነው የምትሰራው አሁን this is actually ሄኛ my favorite dish በቆሎና ክሬማ ሚክስ ነው አስፐርገስ እናደርግበታለን ሄጄ ቃይን ከፍሪጅ ውስጥ ላምጣና አሳያችኋለሁ እንዴት እንደሚሰራ ይሄ በጣም ዝነኛ የበቆሎ ምግብ እንደሆነ ሰምቻለሁኝ አንዳንዴ የሷን ምግብ የቀመሱ ሰዎች ስለዚህ ያወራሉ እንግዲህ ቀላል አሰራር ነው ብላናለች እስቲ
እንመለከታለን ማለት ነው። አሁን ሽንኩርታችንን እንከትፋለን። እሺ ከፈለክሽ ትንሽ መጥበሻ ላይ አለ ዘይት ላድርግልን ትቻለሽ? አዎ በደስታ በደስታ። ሽንኩርታችሁን አይነ ሽንኩርት መጠቀም ትችላላችሁ ከፈለካችሁ፣ ነጭ፣ ቀይ፣ yellow ቤት ውስጥ ያፈራውን ቤት ውስጥ ያለውን ሽንኩርት መጠቀም ትችላላችሁ። ምንም ለውጥ ችግር የለውም። ትንሽ ሽንኩርት፣ ትንሽ ሮዝሜሪ። እኔ ያለ ሮዝሜሪ ወይ ሁሉ ነገር ነው ለማስገባው ነው። ነጭ ሽንኩርት እና ሮዝሜሪ። እሱ ሀገራችን ብዙ እኮ ነው የምንጠቀመው ሮዝሜሪ። ልክ ነው ልክ ነው። ሶ መጀመሪያ ሽንኩርት እና ሰው እንዳውም የፓስታ ሶስም ላይ ያረጋል። አዎ እኔም አረጋለሁ የፓስታ ሶስ ላይ ትንሽ እናቁላለዋለን። ስለዚህ ይሄ ነጭ ሽንኩርቱ ዘይቱን ራሱ ኢንፊውዝ ያረጋል ማለት ነው። ደስ ይላል በጣም። እሺ እንላለን። ከዛ በኋላ ሽንኩርታችንን እናስገባለን። አሁን ሽንኩርቱን እንዳያረር ቶሎ መጠንቀቅ አለብን አይደል? ካረር ጣዕሙ ይቀየራል። አዎ ሽንኩርት እናረጋለን። ትንሽ ይቅላላ። እንግዲህ ከዛን አስፓራገስ እናረጋለን። አንድ ሁለት ሶስት ዘይት አሳነስኩ እንዴ? አዎ ዘይት ትንሽ ይጨመር መከታተል። እና ይሄ አስፓራጋሳችን እንዴት እንደምንቆርጥ እንግዲህ፣ ታችኛው ፓርት እንጨት ነው አይበላም። እና እንደዚህ ታደርጉት፣ ይሄኛው የሚጣል ነው፣ ይሄኛው ደግሞ የሚበላው ፓርት ነው። ጀስት ከረር ላይ እሺ። ሶ ትንሽ እንትን ይበል እሱ እሳት የምታበደው እዛ ሄድ እናስገባለን። ትንሽ መጨመር አስፓራገስ። እና አንቺ ምንድን ነው የፌቨሪት ምግብሽ ምንድን ነው? ኩክ ታደርጊያለሽ? እኔ በጣም ግን እንዳው ሲምፕል ነገር ነው። እኔ ግን የምሰራው እንዳልሽ እንዲህ አይነት ይሄን ማየት የምወደው በተለይ ከስራ ጋር ከሰኞ እስከ አርብ ከልጆች ጋር ከትምህርት ጋር ስላለ እንደዚህ በዓሉ ላይ አሁን እንደዚህ ታንክስጊቪንግ ሲሆን አሁን ለምሳሌ በየአመቱ ሳይሆን በየሁለት አመቱ ትልቅ እንደግሳለን እና ያኔ በአብዛኛው ምግቡን ራሴ ነው የምሰራው። ወደ 80 እንደዚህ 100 ሰው ይመጣል። ግን አስቤበት በደንብ ፕላን አድርጌው ይሄ ነው ከተዘጋጅቼበት ምናምን ደስ ይለኛል እንደ አይነት ነገር መስራት። ግን በየቀኑ ቀላል ቀላል ነገር ነው። አሳ፣ ዶሮ ምናምን ይሄ ነው ልጆቹ የሚበሉትን ነገር ነው አይደል? አሁን እንትናችን ሰራተኛ እናት ያው እንደምታውቂ ነው። ስፓራገሳችን እናስገባለን። ትንሹን እናቁላለዋለን። ኦኬ ይሄ በሰለት ያለሽ ትንሽ ተቆላልቷል። አሁን ኮርናችንን እንጨምራለን። በቆሎ ገባ። በቆሎአችንን እናስገባለን። ተማከለኝ። በቆሎአችን ገብቷል። ጨውና ቁንደ በርበሬ እናረግበታለን አሁን ትንሽ ጨው። ኦኬ እሺ። አሁን እንግዲህ ምን እናረጋው? አሁን ክሬም እንጨምርበታለን። እሺ ይሄ ሄቪ ዊፒንግ ክሬም ማለት ነው። ጨምራል። ቀዘቀዘን። ኦኬ ዋው። አሁን በዚህ በክሬም የተሰራ ማን ነው የማይበላው? ትንሽ ቺዝ እንጨምርበታለን። ፎርማጆ ነው የሚባለው። ፎርማጆ ቺዝ፣ ፓርሜዛን ቺዝ። በስመ አብ። ይሄንን ጉድ ማለት ነው። መጨመር ከፈለጋችሁ ሞር መጨመር ትችላላችሁ። ይብቃችሁ ነው ያህል። ኦኬ ከዛ ስፒናቹ መቼ ነው የሚገባው? ስፒናቹ ልክ ስናጠፋ ነው የሚገባው። ምክንያቱም አሁን ካስገባን ሙሽሽ ብሎ ይጠቁራል፣ ከለሩ ይቀየራል። አሁን መጨረሻ ላይ ስፒናች ጎመን እናስገባበታለን ማለት ነው። እንግዲህ ፀሐይ ይቅርታ፣ እዚህ ላይ ቆሜ እንደዚህ ልመስም ትችያለሽ። ያው እንደው እንዳይጠወለግብንም ጎመኑንም ማጥፋት እንችላለን። ሶ እንደዚሁ እንዳለ ነው ምና እንደዚሁ እንዳለ። ሶ ስፒናቹ ኦልሞስት በልትም ብሎ ነካ ማረግ ነው ማለት ነካ ማረግ ግን ይቀልጣል። ላይ አጥፍተንም ቴምፕሬቸሩ ሃይ ስለሆነ ፐርፌክት። ሶ ይሄ ደረሰ ማለት ነው። ይሄ ደርሷል። አሁን የቀረን ሰላጣ ነው። ሰላጣና ለዶሮአችን እና ለተርኪያችን ሶስ እንሰራለን። አሜሪካኖች ይሄን ታንክስጊቪንግ ሲሰሩ በአብዛኛው ብዙ ምግቡ ጤና ያለው ነገር ቅባት የሚበዛበት ነው፣ ይጣፍጣል። ኦፍ ኮርስ እሱን መብላት እንችላለን ግን እኛ ጤና ያለውን ነገር አብሮ የሚጣፍጥ ግን ጤናም ያለው አብሮ ነገር መደረግ ስላለበት ነው። ስለዚህ አሁን የምትሰሪው ሰላጣ የጎመን ሰላጣ፣ የጥቅል ጎመን ሰላጣ። ጎመን ሰላጣ አረንጓዴና ቀይ ወር አረንጓዴ ብቻ ወር ቀይ ብቻ። አዎ ትንሽ መጀመሪያ ከተፍሻቸው አሉ። ዝኩኒ ያለን ቀይ ቢጫ ዝኩኒና አረንጓዴ ዝኩኒ። እሺ ሽንኩርት እናረጋለን። ትንሽ ከተፍኳቸው አለ ግን አሳያቸዋለሁ እንዴት መክተፍ እንዳለባችሁ። ኦኬ እንትን ነው የምታረጊው። ትንስ ለሶስት ስላይስ ማረፍ ትችላለች እንደሚመ
ሁሉንም የቆረጥናቸው ቬጅቴብሎች በሙሉ እዚህ ውስጥ አርገን ሽንኩርትም አለ ዚኩኒም አለ ዱባ ካቤጅም አለ ሁሉንም እናረግና ከዛ ድረሲንግ እንሰራለታለን ማለት ነው። አሁን ደግሞ የምሰራው ለሰላጣዬ ድረሲንግ ነው። እሺ ይሄ ታቀብኛለሽ ድረሲንግ መስራያችን በደስታ ሎሚ አለን እዚህ ጋር ለኦሊቭ ኦይል እንቆርጥና ሎሚያችንን ሎሚ ልጨምር? አይ በቃናል አንድ ሎሚ ያ መጀመሪያ የሰላጣውን ድረሲንግ ነው ከዛ በኋላ ደግሞ የቱርኪውና የዶሮን ድረሲንግ እንሰራለን። ኦኬ ኦኬ ስካስ ወልገኛል። ኦኬ ወሻው ላምጣ? እሺ ትንሽ ኦሊቭ ኦይል። እሺ መጠኑን ያው እንግዲህ ባይናችሁ ማለት ነው እንትም ማለት ትችላላችሁ። እኔ አላካም ብዙ ጊዜ ባይኔ ነው ሜጀር ማደርገው and then thank you. ኦኬ ብላክ ፔፐር እዚህ ጋር ታረግልኛለሽ? ብላክ ፔፐር ትንሽ። እሺ and then ዲጃን ማስተር። ኦኬ ምን ያህል? አንድ ትንሽ ማንኪያ። ኦኬ በዚህ አርጌ ባ ማንኪያ። ይሄን ማስተርድ ማለት ነው ያው እንግዲህ thank you. ኦኬ ሌላስ? ሬድ ዋይን ቪኔገር ደግሞ አለ። ኦኬ አቸቶ ሆኖ ግን ይሄ የቀይ ዋይን ነው ማለት ነው። እንዳልኩት ባይናችን እናረጋዋለን ይበቃናል። ትንሽ ሃኒ ደግሞ። የስ ከዚህ ሃኒ የሚመረውን ነገር ትንሽ ያጣፍጠዋል ድረሲንጋችን። ማር ማለት ነው? ማር ማለት ነው። አዎ ሃፍ ቲስፑን እንዳይበዛብን እንዳይጣፍጥ ነው መጠኑን ይሄን ምትለኪው። አዎ ከዛ ድረሲንጋችንን ሰላጣችን ላይ እናደርገዋለን እና ዲስትሪቢዩት ማድረግ ነው። ኦኬ በቃ እናረግበታለን ማለት እናረግበታለን። ከዚህ በኋላ ደግሞ አሁን የምትሰሪው እንግዲህ ለተርኪ የሚሆነውን ሶስ ነው። ሶሳችንን ተልሚ ሶስ በጣም ደስ የሚል አይነት ሶስ ነው። ንገሪኝ እስቲ። ቺሚቸሪ ሶስ ይባላል። አይ ቲንክ ኢትስ ሞር ላይክ ፍሮም ሳውዝ አሜሪካ ግን የተለያየ ኸርብ መጠቀም ትችላላችሁ። እኔ ዩዥሊ አይ ዩዝ ሰላንትሮ እና ጋርሊክ ኬፐርስ ኦሊቭ ኦይል አርጌ ለመንጅስ አርጌ ነው ብለንደር ውስጥ። ስለዚህ ኦኬ ሶሳችን ደርሷል። ቺሚቸሪ ሶስ። ስለዚህ ይሄ እንግዲህ ለምንድን ነው ማለት ነው? ይሄ ለቺክናችን ለዶሮ እና ለተርኪው ማለት ነው። ከማንኪያ ከዚህ ያወጡን እንደ ሶስ እንደ ሶስ ማለት እዚህ ሀገር ተርኪ ሲበሉ ግሬቪ ብለው እንደ ወጥ እንደ ሶስ ነገር አለ እና በሱ ፋንታ ነው ይሄ ማለት ነው። እኔ መቼስ ይሄንን ኤኒ ታይም ወሰድ ፍታው ራሱ እኔ ከማንም አይነት ምግብ ስጋ የሆነ ምግብ ጋር መብላት ይችላል ማባያ ነው ማለት ነው። እንዳዋዜ ማለት ነው። እሺ ቴስት ተደለረብን ምንም አልከራከረሽም። ይሄን ትልሽ በጣም የሚጣፍጠው the best። እሺ ተመልካቾቻችን አሁን እንግዲህ ቀጥታ ምን ሄደው ምግቡን ወደ መቀራረብ ነው ወደ ጠረጴዛ የምንወስደውን ምግብ ደግሞ በኮንቴነር ያደረግን ጠረጴዛ ላይ እንገናኛለን። ደግሞ ወደዛ ነው ቻችን። እንግዲህ ይሄንን ጠረጴዛ እንደምትመለከቱት ከጧት ጀምሮ ስንለፋ ሲሰራ ኩክ ሲደረግ ነው ተዋለ። ፀሐይ ሞር እኔ እንኳን ዝም ብዬ ቸብቸብ ስል ነበር ከጎን እንዳያችሁኝ። ተርኪዋን በደንብ ይዘሻታል አይደለ? በጣም የሚያስጎመጅ ቆንጆ ምግብ ነው። ግን ከሁሉም በላይ ስፔሻል የሚያደርገው እንዳልኳችሁ ይሄ የተዘጋጀው ለእኛ አይደለም
በEBS ፋሚሊ ስም መባረክ የምንፈልጋቸው ቤተሰቦች አሉ። እና ይሄ ለነሱ ነው የሚሄደው ቆንጆ አድርገን ፓክ ይደረጋል እና እነሱም ደስ የሚል ታንክስ ጊቪንግ የሚያሳልፉበትን ሁኔታ አንድ ቤተሰብ ነን ለማለት ነውና እሱ ለኔ ከሁሉም የበለጠ ደስ የሚለኝ ዛሬ ለዚህ ነው ማለት ነው አይደል እንዴና ፀሐይ በጣም አመሰግናለሁ ምንም ችግር የለም ፕሌዥር በጣም እዚህ ከዚህ ጋር እሺ ሳተፋለሁ የሚያስፈልገውን ብለሽ ስቴፕ አፕ ስላረክሽ ደስ ይለኛል እንግዲህ ተመልካቾቻችን ሃፒ ታንክስጊቪንግ ይሄንን ለምታከብሩ በአሜሪካ ላላችሁ ካናዳያኖቹ ካንዱ ለሳምንት በፊት ታንክስጊቪንግ ሜቢ አ ፊው ዊክስ ታንክስጊቪንግ አሳልፋል እንደዚህ መተላይ ቦታ አለ ይሄ እንግዲህ እኛም አገራችን ወይ በገናም ይሆናል እንደዚህ አይነት ነገር እናሳልፈው ግን ዩ ኖ በጣም ደስ የሚል ምክንያት ያለው ሚኒንግ ያለው በዓል ስለሆነ ነው እንግዲህ ከኛ ጋር ስለቆያችሁ በጣም አርግ ያመሰግናችኋለሁ አሁን ደግሞ በሚቀጥለው ከረፍት ካፍታ ቆይታ በኋላ ስንመለስ ሃይላይት እናረጋለን ያልናቸውን እነዛን የበጎ አድራጎት ድርጅት ካፍታ ቆይታ በኋላ እንመለሳለን ፀሐይ ወይ ቴንክ ዩ ሃፒ ታንክስጊቪንግ ሃፒ ታንክስጊቪንግ ተመልካቾቻችን አሁን ደግሞ መግቢያ ላይ እንደተቀስኩላችሁ በህብረተሰባችን ውስጥ የሚታዩትን ችግሮች ለመቅረፍ በትጋት እየሰሩ የሚገኙ የተለያዩ የበጎ አድራጎት ድርጅቶችን በፕሮግራማችን አስተዋውቀናችኋል። ታዲያ ይህንን የመስጋናና የመስጠት በዓል መነሻ በማድረግ አስተዋውሰናቸው አሁን የደረሱበትን ደረጃ ለመግለጽ እርዳታና ድጋፍ ያስፈልገናል ያሉትን ደግሞ ጥሪ ለተመልካቾቻችን ይዘን ቀርበናል። በእውነቱ እነዚህን ከጊዜ አንጻር ለምሳሌ ይጠቀሱ እንጂ ሌሎች ብዙ የበጎ አድራጎትን ስራ የሚሰሩ ድርጅቶች እንዳሉ ይታወቃል። በመጀመሪያ ወደ ወገኔ ወደሚባለው ድርጅት ልሰዳችሁ። ወገኔ በተለያዩ ምክንያት በችግር ላይ የወደቁ ቤተሰቦችን እንዳይበታተኑ በየጎዳና ልጆቻቸው ወድቀው እንዳይቀሩ በመደገፍ ልጆቻቸውን በማስተማር ስራ በማሰልጠን የትምህርት ስኮላርሺፕ በመስጠትና በመሳሰሉት እርዳታ የሚያደርግ ድርጅት ነው። በቅርቡ ወገኔ የ15ኛ ዓመት በዓሉን ሲያከብር ተገኝተን ድርጅቱን ስለሚሰራው ስራ ስለወደፊት እቅዱ ከቦርድ አባላቶቹ ጋር ቆይታ አድርገናል እስቲ ወደዛ ልሰዳችሁ። ወይዘሮን እንይለከሰ እንኳን ደስ አለሽ ምሽራ መስለሻል ትልቅ ቀን ነው 15ኛ በዓል በትልቅ ሁኔታ ሰፋ ባለ ሁኔታ ሶልድ አውት የሆነ ኢቨንት ለዚህ እግዚአብሔር ማድረስ እናንተን እንኳን ደስ አላችሁ ማለት ፈልጋለሁ። በጣም አመሰግናለሁ ሁላችንም እንኳን ደስ አለን በጣም ዘንጠሻል እንዳልኩት celebration ነው እንግዲህ ከጀመራችሁበት አሁን ያላችሁበት ቦታ እኛ ጋር እንኳን ነው በሄለን ሾ ፕሮግራም ላይ መጀመሪያ ስናቀርብሽ ከአራት አመት በፊትና አሁን ካላችሁበት ቦታ ያለው ልዩነቱ ምንድነው ከሚለው ከዛ ጥራ አርገሽ ትንሽ ብትነግሪኝና አሁን ደሞ ወዴት እንደምትሄዱ ወደፊት ደሞ አላማሽን ደሞ ታስረጅናለሽ ማለት ነው። ያለፈው ጊዜ የሰው ህይወት መገንባት በጣም ጊዜና ትግስት የሚጠይቅ ነገር ነውና የዛሬ 4 አመት ያንቺ ዝግጅት ላይ ቀርቤ ስናገር አንድ ግራጁዌት ያደረጉ ስራ ያዙ ወጣቶች ያቀፍናቸው ነበሩ በተሰብ አባላት ግን አሁን ደግሞ በብዛት ወደ በጣም ብዙዎቹ ወደ ከ12ኛ ክፍል ማትሪክን እያለፉ ኮሌጅ እየገቡልን ኮሌጅ ደግሞ የነበሩት እየተመረቁልን ስራ ዓለም ውስጥ እየገቡ ያያናቸው አልፎ ተርፎ ደግሞ በዚህኛው አመት ላይ ከልጅነት ጀምሮ አቅፈን ያዝናትን ወጣት ልጅ ለትዳር በቅታ አጠገቧ ቆመን የወገኔ አባላት ኢትዮጵያ አብረው እጇን ስለሰጡ ትልቅ ኩራትና የዛሬው ዝግጅት የነሱን ህይወት እናከብርበት አገራችንን በበጎ እናስብበት ውጭ ስላለን ብቻ ሳይሆን ልባችን አገራችን የቀረ ስለሆነ የልባችን ትርጉም የህይወታችን ትርጉም ወገናችን ስለሆነ ለዚህ ነው ደስ ብሎን የክት ልብሳችንን ለብሰን ተደስተን ይሄን የመሰለ ዝግጅት የነሱን ህይወት ለማክበር ነው። በጣም ደስ ይላል። የወደፊትስ you know 15 አመት አሁን አለፈ እንደዚህ አይነት ነገር ያደገ ሲመጣ ሰውም ያንቺን ስራችሁን ያያየ የሁላችሁንም ታታሪነት ያያየ አምኖበት ነው ሶልድ አውት የዛሬ ትኬት ሁሉ አልቋል በር ላይ የሚሸጥም የለም እና ስለዚህ ታዲያ ሰው እንደዚህ ያመነበትን ስራ ወደፊት
የሚቀጥለውን 15 አመት የት ነው ማየው ይሄንን ስራ ብለሽ ታስቢያለሽ? ከእግዚአብሔር ጋር ብዙ ትልልቅ አላማ አለን። አሁን ምን ረዳቸው ቤተሰቦቻችን ያሉበት ሁኔታ የቤታቸው ለቱተሪንግ አይመችም። ስለዚህ የቢሮአችንን እነሱን ማሰባሰቢያ ከዚህ ወዲያ እናስበው ለጥናት ለትምህርት ለቱተሪንግ ቢሮአችንን አደራጅተን ሳይቸገሩ እየመጡ እንዲጠቀሙበት በትምህርታቸው እንዲበረቱበት ወላጆቻቸው ደግሞ የኑሮ ስልጠና እዛ እየመጡ እንዲያደርጉበት በሱ መልክ ሰፋ ልናረጋው ነው እናስበው። እንግዲህ congratulations እንየኛም ያንቺ you know ደስታ ተካፋይ በመሆናችን በጣም በጣም ነው መኮራብሽ። በጣም ደስ የሚል ስራ ስለምሰሪ ቀጥይበት እላለሁ። ጋማጅ ነሽ፣ ብዙ ሰው አንቺን ይጠብቃል። ስለዚህ መልካም ምሽት። በጣም አመሰግናለሁ ጊዜያችሁን ወስዳችሁ የበዓሉ ተካፋይ ስለሆናችሁ። እግዚአብሔር ይስጥልን። ሁላችሁም ተባረኩ። ተመልካቾቻችን አሁን ደግሞ ያለሁት ከወይዘሮ ቀለም ወርቅ ኢማም የወገኔ ማህበር ኮፋውንደር እና ኦፕሬሽን ዳይሬክተር። እንኳን ደስ አለሽ። እንኳን አብሮ ደስ አለን። እኛም በጣም ደስ ብሎናል። ትልቅ አኮምፕሊሽመንት ነው። ብዙ ጥሩና መጥፎ ነገሮች አይተናል፣ ግን እዚህ መድረሳችን ከእግዚአብሔር ጋር ነው። የብዙ ሰው ህይወት ላይ ብዙ ለውጥ አምጥተናል። የስራሽን እንደው አጠር ባለ ሁኔታ የነው በዚህ ማህበር ውስጥ ያለሽን ኃላፊነት ትንሽ ብትነግሪኝ። As a director of operations, I manage አብዛኛውን day to day የሚደረገውን ነገር። ለምሳሌ አሁን ይሄ ስራ በፈንድሬዚንግ እና በአግሬሲቭሊ ሉኪንግ ፎር ፒፕል ቱ ስፖንሰር ኪድስ ነው የሚሰራው እና ብዙ ጊዜ ወር ሉኪንግ ፎር ግራንትስ ፈንድሬዚንግ አክቲቪቲስ ኦር ስፖንሰርስ እና አት ዘ ሴም ታይም ደግሞ ኮሚኒቲውን ኢንቮልቭ በማድረግ አዌርነስ እንዲፈጠር። ስራችን ልጆቹን መርዳት ብቻ ሳይሆን ዊ ዋንት ቱ ኤጁኬት ፒፕል አካባቢያችን ያሉትን ኦልሶ አባውት አገራችን ውስጥ ያለውን ችግር እና በምን አይነት መንገድ መርዳት እንደሚችሉ እና ኢንቮልቭ እንዲያደርጉ። ሶ ስራችን በጣም በብዙ መንገድ የሰፋ ነው። እስቲ ብዙ ጊዜ ስለ እንደዚህ አይነት ሁኔታ የሚሳተፉ ሰዎች ነው ከራሳቸው በላይ የመኖር ሀሳብ ፈቃዱ ኖሯቸው ጊዜ ይጠይቃል። የጊዜ መስዋዕትነት፣ የገንዘብ መስዋዕትነት፣ ብዙ ነገር የሚጠይቅ ነገር ነው ይሄ ስራ እና አንዳንዴ ዩ ኖ ለሌላ ሰው ብቻ ለሌላ ሰው ለማድረግ የተነሳ ቢሆንም ራስሽ ከዚህም ያገኘሽበት ብዙ ነገር አለ ብዬ አምናለሁ። ስለዚህ ሰው ምንድን ነው እስቲ የሚያነሳሳሽ እዚህ ስራ ላይ ለመስራት? ከዚህ ምን አገኘሽበት ከዚህ ስራ? To be honest with you, it's a privilege. ሁላችንም ወንድምና ያይተቸገረ ወንድምና እህት መርዳት አለብን ብያምናለሁ እና እነዚህ ልጆች አንዳንዶቹ ስንጀምር ማንበብ መጻፍ የማይችሉ መንገድ ላይ ያሉ ለማኞች ምናምን ተምረው ከሃይ ስኩል ግራጁዌት አድርገው ስራ ገብተው ኮሌጅ ገብተው አንዳንዶቹ ትዳር ሲይዙ ማየት የመንፈስ እርካታና በጣም ሪዋርዲንግ የሆነ ኤክስፒሪየንስ ነው። ሁሉ ነገር መጀመሪያ ቤተሰቤ፣ ቀጥሎ ደግሞ ወገኔ ነው የማስቀድመው። በጣም ደስ ይላል። እስኪ ወደፊት አላማሽ ወይም ሀሳብሽ፣ ህልምሽ ለዚህ ስራ ይሄ ወገኔ እዚህ ቦታ ቢደርስ ደስ ይለኛል ብለሽ የምታስቢው ነገር? ወገኔ በጣም ትልቅ የመሆን ፖቴንሻል አለው፣ ግን ማይ ድሪም የኔ ድሪም ምንድን ነው? እነኚህ ልጆች አሁን ምንኮተኮታቸው ልጆች ዋናው የስራን ክቡርነት የትምህርትን ጥቅም እና የሶሳይቲን ኃላፊነት እንዲያውቁ ነው እና እኛ የምንሰራውን አይተው ደግሞ እኛን ተክተው አገራቸው መርዳት እንዲበቁ ማድረግ ነው እና ማይ ድሪም ኢዝ እነኚህ ልጆች በእኔ ቦታ ሲሰሩ ማየት ነው። ደስ ይላል በጣም። እንኳን ደስ አላችሁ። ለተመልካቾቻችን መልእክት ካለሽ? ጌት ኢንቮልቭድ። በወገኔ ብቻ መሆን የለበትም፣ ግን እያንዳንዳችን የምናደርገው ነገር አንድ ሰው ላይ ህይወት ለውጥ ያመጣል እና ኢትዮጵያውያን እንደመሆናችን መጠን ሁላችንም ኃላፊነት አለብን and we have to give back to ወደ ለሀገራችን so whether በወገኔ የሚሆን በሌላም charity organization የሚሆን በምንም involved ሆነን we have to make a difference ሀገራችን ውስጥ እና እኛ ካልረዳናት ማንም አይረዳትም። so አመሰግናለሁ በጣም። እሺ መልካም ምሽት። አመሰግናለሁ። thank you
ተመልካቾቻችን አሁን ደግሞ ያለሁት ከወይዘሮ ሳራ አዲሱ ዳይሬክተር ኦፍ ፋንድሬዚንግ ለወገኔ ማህበር። ሳራ እንኳን ደስ ያለሽ ለ15ኛው አመት የማክበር እድሉ በአጋጣሚ በመሆኑ በጣም ደስ ብሎኛል። እንኳን ደስ አላችሁ። እንኳን አብሮ ደስ አለን። እስቲ ስለ ቦታሽ ስላለሽ ስለምትሰሪው ከወገኔ ጋር ስላለሽ የሥራ ሁኔታ ብትነግሪኝ። እኔ ፋንድሬዚንግ ነው ታይትሌ። ሲጀምር ሜምበር ሆኜ ነበር የጀመርኩት። ፋንድሬዚንግ ያው የኔ ታይትልም ቢሆን በቦርድ ሜምበር ሁላችንም እየተተባበረን የምንሰራው ነገር ነው። ለፋንድሬዚንግ ደግሞ ወገኔ በብዙ መንገዶች ነው ፋንድሬዝ የምናረገው። ሜምበርሺፕ አለ፣ እንደዚህ አይነት ኢቨንት በማድረግ በአመት አንዴ። በመስሪያ ቤት ደረጃ ደግሞ በተለይ በፌዴራል ጋቨርንመንት ሲኤፍሲ የሚባል ካምፔን አለ። በመስሪያ ቤት ፕሪታክስ ተቆርጦ ከደሞዛቸው ለቻሪቲ ለወገን የሚሰጥበት። በፋንድሬዘር ደረጃ የልጆችም ግሩፕ አለ፣ ሙቪ ናይት፣ ቤክ ሴል፣ በብዙ ነገር ፋንድሬዝ ለማድረግ በግሩፕ በየተረዳዳን እናደርጋለን። ሳራ የልጆች እናት ነሽ፣ ፉል ታይም የራስሽ ስራ አለሽ አይደለ? አተንት ኦፊስ መካኒካል ኢንጂነር ራይት። ታዲያ እንዴት ነው አንዳንድ ጊዜ እኔ እኮ ቢዚ ነኝ ነው ለጅትመትሊ ቢዚ ነኝ መባልም አለ። እንዴት አድርገሽ ነው ጊዜሽን ምታስተካክዩ ታዲያ ለዚህ ነገር? ያው በጣም ከባድ ነው። ሁላችንም አክቹሊ የወገኔ በሙላ ቮለንቲየር ነው፣ ተቀጥሮ የሚሰራ የለም። ስለዚህ ሁላችንም ከኑሮ ጋር ከስራ ጋር እንዳልሽው በጣም ይከብደናል። ግን ያለው ኮሚትመንት አንዴ ደግሞ ከገባንበት በኋላ የምናየው ለውጥ የወገኔ ቤተሰቦች ላይ እሱ ራሱ ሞቲቬሽን ነው ለኛ። አንዴ ደግሞ አንድ ሰው ደግሞ ይመርዳ ከተጀመረ በኋላ ማቆም አይቻልም፣ ምክንያቱም የሰውን ተስፋ ከሰጡ በኋላ መውሰድ አይቻልም። እና የእነሱን ደግሞ ለውጥ ህይወታቸው ላይ ባየን ቁጥር ሞቲቬት ያደርገናል። በዛም ምክንያት ሁሌ ኮሚትድ ሆነ ባለችን ሰዓት ትንሽም ብትሆን ለውጥ ለማድረግ እንሰራለን። ልጆችሽ ይሳተፋሉ? ባለቤትሽ ይሳተፋል በዚህ? ይሄ የቤተሰብ ጉዳይ ነው። እንዴት ነው? ልጆች ትንንሽ ስለሆኑ ስድስትና ሁለት ናቸው። ስለዚህ አይሳተፉም። ግን ዩት ክለብ በጣም የተቋቋመ ስላለ ወደፊት እንደሚገቡበት እርግጠኛ ነኝ። ባለቤቴም ደግሞ እኔን ሰፖርት በማድረግ ይረዳኛል። አንዳንዴም ደግሞ እዚህ ኢቨንት ላይ ፓርቲሲፔት ያደርጋል። ኮንግራቹሌሽንስ፣ እንኳን ደስ አላችሁ። እንኳን አብሮ ደስ አለ። ቴንክ ዩ። ወይዘሮ አማረች ወርቁ እንኳን ደስ አለሽ። እንኳን ለ15ኛው አመት በሰላም አደረሳችሁ፣ በደስታ አደረሳችሁ እንላለን። ያንቺ እንግዲህ ስራ በዚህ በወገኔ ውስጥ ዳይሬክተር ኦፍ ፋንድሬዚንግ እና ክራፍት ነው፣ እና ይሄ ኃላፊነት ምንድን ነው? እስቲ ያው ክራፍቱ ይሄንን እንደምታዩት እዚህ ጋር የተዘጋጀው በሙሉ እሱን ነው የምንሰራ። አሳማሪ ነን። ውጪ የሚሸጡትን ነገሮች አሻንጉሊቶች አሉን፣ ቲሸርቶች ሁሉ እዛ ውጭ ላይ የሚሸጡትን ነገሮች በሙሉ እሱን ነው የምሰራው። እና የክራፍቱ በዛ ነው የሚጠቃለለው። ሶ እንግዲህ ይሄ በቮለንቲርነት የምትሰሪው ስራ ነው። የራስሽ ስራ አለሽ። ሁላችንም ሁሉ ሰው እኔ ቢዚ ነኝ ቢዚ ነኝ ቢዚ ነኝ ይላል፣ ግን ይህንን ስለምታምኑበት ጊዜያችሁን፣ ገንዘባችሁን፣ ታለንታችሁን ሰጥተሽ የምትሰሪው ስራ ነው አይደለ? ሽ የምትሰጭበት እና ሌሎች እንግዲህ ለመሳተፍ እንዳንቺ እያሰቡ ግን እያቀናቀኑ ብለው እንግዲህ ሀሳብ ላይ ያሉትን ሰዎች እንዴት አድርገሽ ነው ማበረታታት የምትፈልጊው እንዲሳተፉ? ወል እንግዲህ ሰዓታችንን እንደ አጠቃቀሙ ነው፣ እንደ ተጠቀምንበት ነው። 24 ሰዓት ነው በቀን ያለን እና ልጆች ሁለት ልጆች አሉኝ። ስራ ሰራለሁኝ፣ ቀኑ ሙሉ እየሰራሁኝ የመጣው ነው ይሄን ሁሉ ነገር የማደርገው። ግን አንድ ሰው ከልብ ከተነሳ ሁሉን ነገር ማድረግ ይችላል ብዬ ነው የማስበው። እና ሰዓታችንን አጠቃቀሙን መቻል ብቻ ነው እንጂ ይሄን ያህል የሚከብድ አይመስለኝም። እንግዲህ ወገኔ ብዙ ቤተሰቦችን ትረዳላችሁ። አሁን ወደፊት እንደምንመለከተው ብዙ እስካሁን ድረስ በ15 ዓመት ውስጥ የሰራችኋቸው ብዙ ስራዎች አሉ።
ለሌላ መስጠት ቢሆንም ብዙ ጊዜ በጎ አድራጎት ስራ የሚሰሩ ሰዎች እኔ ነው ከሱ የምጠቀምበት እኔ በዚህ ብዙ ጥቃል ለራሴ ብዙ ያገኘሁት ነገር አለ ብሎ የሚናገሩት አለ። አንቺ በወገኔ ውስጥ በመሳተፍሽ ምን አይነት ስሜት ይሰማሻል? እንዴት አይነት ህይወትሽ እንዴት ተቀይሯል በዚህ ስራ ይሄን ያህል አመት በመስራትሽ? በጣም ወገኔ ውስጥ ገብቼ በመስራቴ በጣም በጣም ህይወቴ በጣም ነው የተቀየረው። ምክንያቱም እዛ ሁላችንም ሰው ስንባል እያንዳንዱ ሰው የተፈጥሮ ስጦታ አለው። ያንን ስጦታችንን ፈልገን አንድ ነገር ላይ ለማዋል መቻል የራሳችን ኃላፊነት ነው። አንዳንድ ጊዜ ያንን ስጦታ እንዳለን እያወቅን ጊዜ የለኝም እንደዚህ ሆነ እያለን ምርጫ እያለን አሜሪካ ሀገር ውስጥ ተቀምጠን አሜሪካ ሀገር ውስጥ ያለ ህዝብ የፈለገውን ማድረግ የሚችልበት ነገር አለ እና እነዛን ሰዎች ከመንገድ ላይ አንስተን እነሱን ነው የምናስተዳድራቸው። እና ምንድነው ወገን የሚያደርገው መርዳት ብቻ ሳይሆን እንደዚህ ችሎታ ያላቸውን ሰዎች ችሎታቸውን እንጠይቅና በዛ በችሎታቸው የሚያደርጉትን ነገር እንገዛችንላቸዋለን። እቃውን መግዛት ስለማይችሉ ብቻ ነው እንጂ መስራት አቅቷቸው አይደለም፣ እንዲሰሩ እናደርጋለን። ያንን እያደረግን እነዛ እንግዲህ ለቤተሰቡ ነው። ልጆቹ ግን ትምህርት ቤት እንልካለን። ልጆቹን እንደሱ እያደረግን እናስተዳድራለን። አሁን እነዛ ልጆች ትምህርት ቤት ሄደው ከኮሌጅ ግራጁዌት ሲያደርጉ የሚሰጠኝ ደስታ በጣም በጣም ነው የማይባል ነው። በዛ የተነሳ በጣም ደስተኛ ነኝ ወገኔ ውስጥ። እንኳን ደስ አለሽ፣ መልካም ምሽት። ያው ዘንጣችኋል ሁላችሁ አይደለ? እንኳን ደስ አላችሁ። በጣም እናመሰግናለን። ቤስት ተመልካቾቻችን፣ አሁን ደግሞ ኢፍሶ ኢትዮጵያ ወይም የተቀናጀ የቤተሰብ አገልግሎት ድርጅት የሚባለው የበጎ አድራጎት ድርጅት ጋር ልሰራችሁ። ከሁለት አመታት በፊት ከኢፍሶ ኢትዮጵያ መስራችና ስራ አስኪያጅ ወይዘሮ መቅደስ ዘለውን አስተዋውቀናችሁ ነበር። ይህን የበጎ አድራጎት ድርጅት ሲቋቋም የወይዘሮ መቅደስ ራዕይ ህጻናት በኢትዮጵያ ውስጥ ከችግር ተላቀው ራሳቸውን ችለው የማየት ነበር። አሁን ታዲያ በ13 ልጅ የተጀመረው ስራ በአሁን ጊዜ ከ2500 በላይ ህጻናትን እየረዳ ነው። እነዚህ ህጻናት በተለያየ መንገድ አሳዳጊና ሰብሳቢ የሌላቸው ትምህርትን በማስተማር ስፖንሰር በማድረግ የሚያሳድጉ ቤተሰቦችን በመደገፍ አስገድዶ የተደፈሩትን እርዳታ መስጠት በብዙ ከሚቆጠሩት አገልግሎቶች ውስጥ ጥቂቶቹ ናቸው። አስገድደው የተደፈሩ ህጻናት ስነ አይምሮ ላይ የሚደርሰው ችግር በጣም ከፍ ያለ ነው። ይህንን አስከፊ ችግር የደረሰባቸውን ህጻናት በህክምና በካውንስሊንግ እና በቴራፒ ክትትል እያደረገ ይንከባከባል። ይህ ተቋም በአሁኑ ጊዜ ከፍተኛ እገዛና ድጋፍ ያስፈልገዋል። እነዚህን ህጻናት በገንዘብ ማጣት ምክንያት ተበትነው ወደ ጎዳና ከመውጣታቸው በፊት ማዕከሉን አቅም በፈቀደው መጠን በገንዘብ ልንረዳ ይገባል። ይህን ድርጅት በፌስቡክ በድህረ ገጻቸውና በስልክ ቁጥራቸው ማግኘትም ይቻላል። በቅርብ ጊዜ አቅርበነው ከብዙ የትምህርት ተቋማትና ግለሰቦች ብዙ አስተያየት ያገኘንበት አንዱ Books for Africa በመባል ስለሚታወቀው ድርጅት ነው። በደረሰን ብዙ አስተያየት መሰረት የBooks for African Country Director እና ከብዙ አመታት በላይ Board of Director ሆነው ካገለገሉት ከአቶ አስራት የተፈራ ጋር EBS TV እና Helen Show በመተባበር ኮንቴነር ሙሉ መጽሐፍ ለመላክ የሚረዳ ገንዘብ ማሰባሰብ ተጀምሯል። ዳልከው እንግዲህ መጽሐፉን ለማድረስ የህብረተሰቡ ጉብዝና ያስፈልጋል ብለሃልና እኛ ኢትዮጵያውያኖችን ለማሰባሰብ ማለት ነው እንግዲህ ሁላችንም ሰፖርት ማድረግ እንፈልጋለን። እስቲ አሁን አንድ ኮንቴነር ሙሉ ለመላክ ምንድነው ወጪው? እንግዲህ በሁለት መንገድ ይከፈላል መጽሐፉ። መጽሐፍቶቹ በአብዛኛው ስታንዳርድ ፓኬጅ የምንለው አንድ የ40 ፉት ኮንቴነር ውስጥ 20 ፓሌት መጽሐፍ ነው የምናስገባው። ያ 20 ፓሌት መጽሐፍ ከ18000 እስከ 22000 የሚደርሱ መጽሐፍቶች ናቸው እዛው ስፓክ የሚደረጉት። እንግዲህ ያው ቴክስትቡክ ነው በሙሉ እና ሪፈረንስ ማቴሪያል እና ዲክሽነሪስ ከዛ ውጪ አንልክም። በሃይ ስኩል ደረጃ ትንሽ ሊጀር ሪዲንግ የልጆቹን ሪዲንግ እንትን ለማለት አንዳንድ የተመረጡ ኬርፉሊ ሴሌክት የተደረጉ ከአፍሪካ የባህል እና አንዳንድ እንትን ጋር የተጣጣሙ መጽሐፍቶች እንልካለን። ኤሌመንታሪ ስኩል እና ሃይ ስኩል ቅልቅል ከሆነ እንግዲህ ኢትዮጵያ አሁን የባህር በር ስለሌላት በጅቡቲ ነው የሚገባው። ከ10000 እስከ $14000 ሊፈጅ ይችላል።
ይሄ በየጊዜው የሺፒንግ ኮስት ካለም አቀፍ የሴኩሪቲ ሁኔታ ጋር የተያያዘ ነው። በእኛ አካባቢ በኢትዮጵያ አካባቢ ያው የዚህ የፓይሬቲንግ ምናምን የነበረ ኢሹ በነበረ ጊዜ የኢንሹራንስ ኮስት ስለሚጨምር ካሪየሮቹም መርከቦቹም ዋጋቸውን ይጨምራሉ። የዩኒቨርሲቲ ቡክ መጽሐፍ ብቻ ከሆነ የዩኒቨርሲቲ መጽሐፍ ላይ ሰርቻርጅ አለው። ምክንያቱም ከፐብሊሸሮቹ ከነ ማግራውሄል ከነ ፒርሰን የዩኒቨርሲቲ መጽሐፍቶች ከሚያትሙ መጽሐፍቶች ከማነው ካምፓኒዎች ጋር የተወሰነ ወይ 25 ሳንቲም ወይ 50 ሳንቲም ያስከፍሉናል። ምክንያቱም አሁን እዚህ ሀገር ብዙ ቴክስት ቡክ አሁን አይታተምም፣ በተለይ በኮሌጅ ደረጃ ላሉ መጽሐፍቶች ፒዲኤፍ ሆኗል። ስለዚህ ለእኛ ራን እንዲያደርጉ ከጠየቅናቸው አትሊስቲያን ፕሮዳክሽን ኮስቱን መክፈል አለብን። ኦኬ። ያንን ፕሮዳክሽን ኮስት ስፖንሰሩ ላይ መጨመር አለብን ማለት ነው። ምክንያቱም እኛ ቮለንተር ቤዝድ ነን። ቡክስ ፎር አፍሪካ 9 ወይም 10 ሰራተኛ ነው ያለው። ብዙዎቻችን እኔን ጨምረን በቮለንተር ኃይል ነው የሚሰራው። አትላንታ ያለው ዌርሃውሳችን ውስጥ በአመት ከ10,000 እስከ 12,000 ቮለንተሮች ይመጣሉ። በእያንዳንዱ ቅዳሜ ከ200 እስከ 250 ቮለንተሮች መጥተው ከሃይ ስኩል ከዩኒቨርሲቲ ከሌሎች ካምፓኒዎች መጥተው መጽሐፍ ሶርት ያደርጋሉ፣ ፓክ ያደርጋሉ። በብዛት የቮለንተር ጉልበት ስለምንጠቀም ነው ድርጅቱ ይህን ያክል ሰርቫይቭ ያደረገው እና በትንሽ ገንዘብ ብዙ መጽሐፍ መላክ የሚቻለው። ስለዚህ እንግዲህ ከ10,000 እስከ 14,000 የዩኒቨርሲቲ መጽሐፍ ከሆነ ሰርቻርጅ ስለሚኖረው እስከ 18,000 እዚህ ሊደርስ ይችላል። ሜዲካል ቡክ ብቻ ከሆነ 20-25,000 ሊደርስ ይችላል። ምክንያቱም ሜዲካል ቡኮች ውድ ናቸው። እስቲ እንግዲህ ሆፕፉሊ ይህንን ፕሮግራም እንግዲህ የሚከታተሉ ተመልካቾቻችን እንግዲህ አንድ ላይ ተረባርበንም ነው ለመርዳት የምንችልበት አጋጣሚ ይኖራል ብዬ አስባለሁኝ። በተለይ እንዳልከው መጽሐፍ ትልቅ ቦታ ያለው ነገር ነው። ይህንን እርዳታ ለማድረግ የኢትዮጵያን ልጆች የእውቀት እድል ለማስፋት ተሳትፎ ማድረግ ለምትፈልጉ ሁሉ ወደ ቡክስ ፎር አፍሪካ ዌብሳይት በመግባት እርዳታችሁን እንድትገልጹ እንጠይቃለን። ተመልካቾቻችን እንግዲህ እስካሁን ባደረግነው በቆይታችን እንደተደሰታችሁ እንተማመናለን። ይሄ እንግዲህ አልኳችሁ የThanksgiving በዓል ደስ የሚል በዓል ነው። አንዳንድ የራሳችን እንኳን ማረግ ምንችል እንደዚህ አይነት ባህሎች ከራሳችን ጋር አዋህደን ከቤተሰባችን ጋር አዋህደን ብንካፈልበት ቆይታ ብናደርግበት ብንደሰትበት ይመረጣል ብለን ስለምናምን ነው። እንግዲህ በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩ። ሃፒ Thanksgiving